ሰላም ሰላም፣ የሳላ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? እኛ ጋር ሁሉ መልካም እያልናችሁ ዛሬም ወደ እናንተ መጥተናል። ሳላ ዩቲዩብን ሰብስክራይብ አድርጋችሁ ቤተሰብ የሆናችሁትን ከልብ እያመሰገነ፣ ሳላ ዩቲዩብን ሰብስክራይብ ያላረጋችሁ ደግሞ ሰብስክራይብ ያደርጋችሁ ቤተሰብ እንድትሆኑ በአክብሮት እየጠየቅን፣ ያው እንግዲህ ሳላ ዩቲዩብ እስከሆነ ባለው ሁኔታ ላይ ጀስት ቤተሰቦቹን ፈታ እያረገ እያስተማረ እያማማረ እየተማረ ለራሱ ይገኛል። እና አሁን ሳላ ዩቲዩብ ወደ እናንተ ይዞ የሚመጣው አንዳንድ ነገር ነው። እሱም የዘር ፖለቲካ ለሚሰብኩ ሰዎች አንዳንድ ነገሮች ወይ ደግሞ አንዳንድ ምክሮች ስላለው ከች ብሎላችኋል። እንግዲህ ሰብስክራይብ አድርጉን። አሁንም በድጋሜ ቤተሰብ ያልሆናችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ እንጠይቃለን። አሁንም እና አሁንም ማለት የምንፈልገው ነገር ልሙጤዎች ስላቸው ባይዝቤ ይገባቸዋል ራሳቸው ማለት ነው። እና እነዚህ ሰዎች የዘር ፖለቲካ ነው የሚሰብኩት። የዘር ፖለቲካ ማለት ሪሊ የዘር ፖለቲካ ሼም ነው። ለምሳሌ አሁን ኦሮሞ ከሆንኩኝ ወይ አማራ ከሆንኩኝ በአማራነቴ ነው እንጂ መቆም ያለብኝ እምነትንና ወይ ደግሞ የዘር ፖለቲካ እያይዤ መራመድ ከቶ የለብኝም። ሲጀመር ፖለቲካና እምነት አንድ አይደለም ሲጀመር ማለት ነው። ኢቨን ሚኒሊክ የክርስትናን እምነት ወደ ኢትዮጵያ እንዳስገባ አድርገው ለምሳሌ ሁላችንም የሪጅን ባንዲራ አለን። አንድ የሚያደርገን አንድ የኢትዮጵያ ባንዲራ አለ። መሀሉ ላይ አንድነት ያለው እውነት ክርስቲያን ከሆኑ በሰው የማያምኑ ከሆነ ለምን በየቤተ ክርስቲያኑ ባንዲራውን አትሰቅሉ? ለምን ልሙጥ ባንዲራ ታውለበልባላችሁ? ልሙጥ ባንዲራ እያውለበለባችሁ የዘር ፖለቲካ ተሰብካላችሁ። ወደ ፖለቲካ ከገባክ ለምን የዘር ፖለቲካ ተሰብካለክ? ራስክ እንችለክ እንጨት ካልተተከለልክ ማገር ካልተተከለልክ መቆም አችልም። መቆም ካለብክ በራስክ ነው መቆም ያለብክ ነው። እና የዘር ፖለቲካ የምታራምዱ ሰዎች ባይዙ እናንተ ሂሊና እንዳላችሁ ራሱ አልቆጥራችሁ፣ ላይክ ጋርቤጅ ናችሁ ነው። እና እናንተ የዘር ፖለቲካ የምታራምዱ ሰዎች የሚኒሊክ ባንዲራ ይዛችሁ የምታውለበሉ ልሙጤዎች፣ ፍቺ የሌላችሁ መጤ ፈላሻ ጥርቅም ማለት ነው። መነሻችሁን የማታውቁ ከየት እንደመጣችሁ የማታውቁ እናንተ፣ ቆይ ምናችሁ ቢቆጠረውን የት ናችሁ? ወዴት ናችሁ? ማን ናችሁ ሲጀመር ማለት ነው? ልምጥ ባንዲራ የምታውለበልበው ሰውዬ ማነክ ዛሬ ላይ ማለት ነው? ማንነት ግን ራሱ እኮ አታውቅም። የዛም ባንዲራ ፍቺ እኮ አታውቅም። ልምጥ ባንዲራ ኢትዮጵያ እንደዚህ ነች ምናምን ነገር፣ ሁሉም እኮ የሚቆመው ለኢትዮጵያዊነቱ ነው። ግን ያንተ የልምጥ ባንዲራ ማውለብለብ የዘር ፖለቲካ መስበክ ምን ማለት ነው? አንድ እምነት አንድ ቋንቋ አበደን፣ ይሄ መቼም የማይሆን ነገር ነው። ባይዘቤ ይህ ማለት ይመስለኛል የኦሮሞን ሕዝብ አላማ ለማደናቀፍ ነው ይህን የምትጠቀሙት። የኦሮሞ ሕዝብ ደግሞ ከአሁን በፊት እንደምታውቁት አይደለም። አዎ ከአሁን በፊት ለራሱ ጾም አድሮ እናንተን ሲያጎርስ፣ እናንተን ሲያበላ፣ እናንተን ሲለውጥ፣ ቁንጣችሁን ወደ ሱሪ፣ እርጌንዷችሁን ወደ ሳምሴንግ ሲለውጥላችሁ የቆየው የኦሮሞ ሕዝብ ነው። ዛሬ አዳሜ አብንን ብትሆን ትልቁ የምትባለው ወተክ እንድትበጠረቅ ያደረገክ የኦሮሞ ሕዝብ ነው። አንተ ፓራምሴም እኮ ናችሁ የምር ዛሬ ላይ ልሙጥ ባንዲራ ይዘን እና ውለብልብ እንታይ ምናምን ነገር ጅኒ ጃንካ የምታወሩት ማለት ነው። ፓራምሴም ታውቃላችኋ፣ ከተለየ የሚሞት የዘር ፖለቲካ የምትሰብኩት ለዛ ነው። ራሳችሁ እንችላችሁ ኑሩ በቃ። እንዲ የምን ጠጋ ጠጋ ነው? ይቺ ጠጋ ጠጋ ቃለ ማንሳት ነው ያገሬ ሰው። የምሬ ነው የምላችሁ፣ እኛ ምናምን ነገር አንሰማችሁም ከሆን በኋላ በቃ መስሚያችን ጥጥ ነው ነው። እና የዘር ፖለቲካ ባታራምዱ በጣም ደስ ይለናል። ባይዜ በዚህ የኦሮሞን ህዝብ እናጠቃለን፣ የዘር ፖለቲካ አራምደን እናሸንፋለን፣ ታላቅ እንሆናለን። ይሄ መቼም የማይሳካላችሁ ነገር ነው። በዘር ፖለቲካ ማንም የሚሰማችሁ የለም። ላይክ መስሚያችን ጥጥ ነው። እናንተ የምንሰማበት ታይም የለንም። ታይም ኢስ ጎልድ ነው የሚያሰፋኝ ነው። ስለዚህ የዘር ፖለቲካ ምንም ነገር የምታራምዱ ሰዎች መጀመሪያ ማነክ፣ ማነሽ፣ ከየት ነሽ፣ ወዴት ነሽ፣ ምንድን ነኝ የሚለውን ነገር ራሳችሁን ጎብኘት ጎብኘት አድርጋችሁ ብታዩ በጣም ደስ ይለናል። ኢቨን በእኔ ስትራቴጂ ሳያችሁ እኔ ኢቨን ከሰው የተፈጠራችሁ ራሱ አይመስለኝም። ምክንያቱም የሆነ ከጊዜው ወደ ጊዜ ላይክ ሳይንስ እንደሚለው ከዝንጀሮ ወደ ሰው እንደዛ ነገር ነው የተፈጠሩት ይመስለኛል። ለዛሬ እዚህ ላይ አብቅቻለሁ። ይመቻችሁ። የወደዳችሁት ሰብስክራይብ ሼር በማድረግ ይህንን የዘር ፖለቲካ የሚሰብኩትን ቀንደኞች ወይ ደግሞ ሚኒሊክ ደጋፊዎች ማንነታቸውን የማያውቁ ቀረጥ ተሸካሚ ሁላን ማስወገድ አለብን። አንድ ላይ ቆመን የዘር ፖለቲካ ይጥፋ ይጥፋ።